ይሄ የምታዩት ካንሰር ይሄ በዚህ በኩል ይሄ የተቀደደው ስሞል ባውልስ እና ላርጅ ባውልስ ወደ ውጭ ወጥቶበት የነበረ ነው ዳቺ ሴት ያበላችኝ በዳቦ ሽሮ በሚመስል ነገር ያ ነው ይሄን አፈንድቶት ነው የወጣው እና ያንን የኤሊ ደም መስዋዕት አድርጌ ከመጠጣቴ በፊት የነገረኛለ ሉሲፈር እኔ የሉሲፈር ኪንግ ደም ደቀ መዝሙር ነበር የህፃን ልጅ የተቀበረ ሬሳ አውጥቶ የሰው ደም እስከመጠጣት ደረጃ ነው መስዋቱ የጨመረ እያደገ የመጣ ነውእነዚህ ሁሉ ደኋላልራይት ነው አልጠጣም የማልጠጣው ስለማይጠቅመኝ ነው ጉበቴን እንዳይጎዳ እንዳይፈርስ ቅዱሳዊ ልበመጽሐፍ ቅዱስ ክልክል አደለመጠጥ መቶ ፐርሰንት ክልክል ነው ትልቁ ታርጌት በኔ ውስጥ ሆኖ ዲመን አጋንንት የሰውን ነፍስ መስዋዕት አድርጎ መቀበል ይፈልግ ነው። ሰው ገድያ ግን ተቆጥሮ የማያልቁ ሰዎችን በሳንጃው ይቻየአቦ ስባሃት ጋርድ እንደነበርክሰ ወደ ጋርድነት እት ጣ ይ ስለታንስቶ ሰው ሲወጋ ሰውየው የሚሞትሉ እስከማይመስለኝ ድረስ ፌዴራል ፖሊስ ጆይን ማድረግ ስፈልግ ህዝብ ለማገልገል አይደለም ፖሊስን በፖሊስ አታክለ ውስጥ ነው እንግዲህ የቤንሻንጉል ጉምዝን አማራ ፖሊስ ድሬዳዋ አድማ ብተና ፖሊስ ፖሊስና መቀሌ ፈጥኖ ፖሊስን አሰልጥኛለሁ የሻለቃ የስልጠና ክፍል ሀላፊ ነበር ቀላል አይደ በኢትዮጵያ ላይ የሚያደርጋቸውን አመጾች ክፋቶች እርኩሰቶች ሁሉን ያውቃል ለዚህ ነው ሚስጥሩንም ገልጠው ለምድር የሚቆረስ የሚተርፍ ትልቅ አንጡራ ሀብት ድሬዷ ከተማ ላይ ያለበትን ቦታ ስለማቅ ወስጄ ማሳየት እንደምችል ተቆጥረው የማያልቁ ማዕድኖችን ይዤ ወጣው ከዛ ውስጥ ያኔ ፀጉሬ ረግፎ አልቆ ነበረ በካንሰር ምክንያት ዛሬ ፀጉሬ ሙሉ ነው ሰላም ጤና ስጥለን ክብራት ተመልካቾቻችን እንደምንከርማችኋል ከኛ ቴሌቪዥን እንግዳ ፕሮግራማችን ተጀመረ ዛሬም እንደተለመደው አንድ አንጋፋና ተወዳጅ እንግዳ እዚህ ስቱዲዮ ጋብዣ አለሁ የዛሬ እንግዳዬ ነቢይ ዮሴፍ ክዳን ወይም ደግሞ ነቢ ጆሲ ይባላል ብዙዎቻችሁ ቡርቴ ውሃ ስጭኝ ውሃ ጠጭ በሚለው አማርኛው ነው የምታውቁት እዚህ ስቱዲዮ እንግዲህ ጋብዣ ያለሁኝ ከእሱ ጋር ብዙ የምናወራቸው ነገሮች አሉ እነዛ ነገሮች እንግዲህ አብራችሁ ተከታተላችሁ ሀሳባችሁን ሰጡን ዘንድ በማክበር እንጠይቃለን ፕሮግራሙ ወደ ማደርሰው እኔ ፍሬም ታጠቅ እስከ ፕሮግራማችን ፍጻሚ ድረስ አብራችሁን ቆዩ ነቢይ ዮሴፍ ነቢይ ጆሲ ጆሲ እያልኩ ልቀጥል አ እንዴነ እንኳን ደና መጣ ጠቅሪያችን በጣም ከልብ አመሰግና በተመልካቾች ስም ንክ ዩ ፍዬ እኔም እንግዲህ እድሉን አግኝቼ የኛ ቴሌቪዥን የክብር እንግዳ እንደሆን እድሉን ስለሰጠኝ በተመልካችና አድማጭ ስም የኛ ቴሌቪዥንን ደግሞ ወንድሜ ኤፌን ከልብ ላመሰግን ወዳለው ን እኔም አመሰግናለሁ ነብይ እንደው ያው ከልጅነት ንነሳና ነቢዩ ሲ የልጅነት ህይወቱ እንዴት ነበር የተወለደ የታደገ ከሚለው እስኪ ብዙ ማያቁ ሰዎች ሊኖሩ ስለሚችሉ ስለአንተ እስኪ ከዛን ጀምር ነብይ ን በጣም ጥሩ ጥያቄ ነው ያነሳው በዘማሪ ኤፍሬም ማለሙ ቢሲዲ ላይ ብዙ የህይወት ምስክርነት የተገለጠ ነው እንደዚሁም ደግሞ ጌሴ መጽሄት ላይ ጌሴ መጽሄት ዋና አዘጋጅ ፓስታር ዝናው ደነቀ እሳቸው ላይ እዛ ላይ በብዙ የህይወት ታሪኬ በምስክርነት የተቀመጠ ቢሆንም ግን የልጅነት ህይወቴ ምን እንደሚመስል በጥቂቱ መናገር ፈልጋለሁ ድሬዷ ገንደ ቆሬ የሚባል አካባቢ 1979 መስከረም 12 ነው የተወለድኩትኝ ድሬዷ እጅግ በጣም የፍቅር አገር ናት እንግዲህ ቤተሰቦቼ እንደ ማንኛውም ኢትዮጵያዊ ቤተሰብ ለልጁ መስጠት የሚገባውን ክብርና እንክብካቤ ሰጥቶ ነው ያሳደገኝ በቤተሰብ መካከል በተለይ ደግሞ በእናቴና በአባቴ የዘር ግንድ ውስጥ የሚመለኩ በአዳን አምልኮዎች አሉ ይሄ መንፈስ ተውልጅ ካደግኩኝ ከ12 ዓመት በኋላ በዚህ መንፈስ ፖሰስድ ለመሆን በቅቻ አለው ከ ዓመት በኋላ ያ የልጅነቴን ጸባይ በመሻር በተንኮል በአመፅ በድሩየነት በተደባዳቢ እጅግ በጣም አስቀያሚ በሚባል የህይወት ምዕራፍ ውስጥ አልፌ አለው ከ13 ዓመት በታች የነበረው የልጅነት ባህሬ በጣም የሚወደድ በቤተሰብ መካከል የመጀመሪያ ልጅ ነኝ ያው በኩር ማለት ነው ቤተሰቤ በጣም የሚወደኝ የሚያከብረኝ ለእኔ በጣም ስፔሻል ትሪትመንት ያለው ፋሚሊ ነው ድሬዷ ከዚራ አንደኛ ደረጃ ትምህርት ቤት ነው እስከ ስምንት የተማርኩት ከዛ በኋላ ሀያ ስኩል የተማርኩትኝ በኋላ ግን በዚህ በመናፍስቱ መንግስት ውስጥ ወይም በዚህ በጨለማው ኪንግደም የአመት ሰራተኛ ሆኝ ህብረት ካረኩ በኋላ በሚያሳዝን ሁኔታ የልጅነት ባህሬን ያንን በጎ መልካም የሚባለውን ነገር በመሻር ወደ ጎን በመተው ለቤተሰብ አልታዘዝን በማለት አመፀኛ በመሆን በክፋት እየተገለጥኩ አካባቢ ላይ መጣው ማለት ነው እና በጣም የሚያስደስተኝ ነገር ተንኮል መስራት እጅግ በጣም ውድ ነበርና ከማረሳቸው ረዲ መንፈሱን አጋን በውስጥ ስለነበረን ያን ነገር ያደርገ የነበረው ሁለት ነገሮችን ኮታ አርጌ በአነሳ ሁል ጊዜ ማስታወሳቸው ስለሆኑ አንድ ጊዜ የሰፈር አንድ ትልቅ አዛውንት የወይዘሮ ፈለቁ አባት ትልቅ አዛውንት ናቸው ሰባ 8 ዓመት የሚሆኑ በሲጋራ ሱስ የተጠቁ አዛውንት ስለነበሩ በጎ ነገር ያሰብኩ መስሎኝ ሲጋራ ሱሱን ለማስተው ብዬ ግን እጅግ በጣም የከፋና በጣም አስቀያሚ የሆነ ተንኮላ አደረግኩኝ ምንድነው ሻሽ የምትባል ሱቅ ያላት ጎረቤታችን አለች ሮኬት ወይም ጠማሻ የሚባለውየሚፈነዳውት ገዛው ገዛውኝና ሲጋራ ገዝቼ ትንባውን ከውስጡ አራግፌ ያንን ሮኬት እዛ ውስጥ ጨምሬ ትንባውን መልሽ የጠቅጠቄ ስጦታ በሚመስል በጎ በሚመስል ነገር ለሳቸው ሳስታውሰ በጣም ነው መርቀውኝ ሲጋራውን ለኩ ሁለት ሶስት ጊዜ ከሳቡት በኋላ አፋቸው ላይ ፈነዳ ማለት ነው አዛውንት ናቸው በጣም ትልቅ ሰው ናቸው እና ተቀምጠው ከነበሩበት መቀመጫ ላይ ወደኋላ ኋላ ነው በጀርባቸው ተፈንግለው የወደቁት እናሳቸው በጣም ሰውነታቸው ፓኒክ አረገ ሰውነታቸው ይንቀጠቀጥ ነበረ እኔ ደግሞ በሳቸው እንደዛ መሆን እደሰት ነበር ነበር ምክንያቱም በቃ ፈን አረግ ነበር እና እንደዚህ አይነት ተንኮሎቹን የክፉ መንፈስ ያሰራ ይነበረ በሳፋ ውሃም ሞልቼ አንድ ጊዜ ደግሞ ማስታውሰው አንድ ብር አምስት ሳንቲም ሀ አምስት ሳንቲም አንድ ብር ነውና ያንን ውሃ ውስጥ አስቀመጥኩኝ እና ኤሌክትሪክ ሾክ ሶኬት ውስጥ ለውውሃው ጋር አገናኝቼ ሳንቲሙን ውሰዱ አልኳቸው የሰፈር ልጆች ምንድነው ትልቁ ነገር ልጆቹ መተው ልክ ሳንቲሙ ሊወስዱ ሉ ኤሌክትሪኩ ሾክ እያደረጋቸው ይወድቁ ነበር ትልቁ ታርጌት በእኔ ውስጥ ሆኖ ዲመን አጋንንት የሰውን ነብስ መስዋዕት አድርጎ መቀበል ይፈልግ ነበረ እንዲህ አይነት የመሳሰሉ ነገሮችን አድረግ ነበር ይሄ ተንኮለና ክፋት ፋይናል እየጨመረ እያደገ ከመጣ በኋላ የለየልኝ ወንበዴ ነው አደገኛ ለያዥ ለገናዥ አስቸጋሪ በጣም አመፀኛ አመፄ የጀመረው ኢቭን ከኛ በፊት የነበሩ እነ ክብረት እነ ሰለሞን አራዳው የሚባሉ በጣም ከተማው ላይ አስፈሪ የሚባሉ በተለይ ኢህዲግ በገባ ጊዜ ዩስፌ የሚባለውን በአደባባይ ነው በሰላሳ ጥይት የገደሉት አመፀኛ ከመሆኑ የተነሳ እና እነዚህ አማድ የሚባሉትን በመምታት እነሱን በማዋረድ የነሱን በትረ መንግስት ልበል ዙፋን ያንን ቦታ በመተካት በአመፅና በክፋት የቀጠልኩ ሰው ነኝ ከቦሆን የሰፈሩ እና ገንደቆሬ ነው የተወለር ነው ከዛ ወደ ገንደቦያ አካባቢ ቤት ገስተን ወደዛ ወጣን ከፋሚሊ ጋር ያ ሰፈር የሚታወቀው በጦርነት ነው በግሩፕ ጸብ በድብድብ ሴት በመድፈር በመውጋት ሰው በመግደል በመዝረፍ የሚታወቅ ሰፈር ነውና እንግዲህ የዛ ሰፈር በጣም ነፍሰ ገዳይ ከሚባሉ ሰዎች ምናልባት ይሄ የመጀመሪያውን ስፍራ ያስኩ ማለት ነው ለምን አጋንንቱ በውስጤ በጣም አደገኛ ሀይልኛ ስለነበረ በየቀኑ የደመ ሰዋት መቀበል አለበት ወይሰውትገል ነበር ማለት ነው ሰው ገድያ አላቅም ግን ተቆጥሮ የማያልቁ ሰዎችን በሳንጃ ውቻ ከዚህ ነገር የተነሳ በጣም በተደጋጋሚ እስር ቤት ውስጥ ገባ ነበረ ፋይናሊም ባይዘዌ ከድሬዳዋ ስወጣ በተገኘበት ይገደል ተብዬ ነው አደገኛ ቦዘኔ ተብሎ ስሜ የተለጥፎ በተገኘበት ይገደል ተብዬ ነው እናቴም ባለስልጣን ስለነበረች የተማሪ ሴትናት አኮርድ ላይ ሊቀመንበር ናት የሴቶች ህገምና የምታማክር ሴትናት ዲኮቴድ የሆነች በጣምጂኒስ በጣም እናታችን እና ስለነበረ ወላጅ እናቴ ወይዘሮ ያኔ በኢንተርቪው በስብሰባ ደረጃ ስለ አደገኛ ቦዘኔ ሲጠየቁ ጸንሼ ተሸክሜ ተንከባከብ ያሳደግኩት ልጄ ነው ከአቅሜ በላይ ስለሆነ እንደ እናት ልጄን ማነጅ ማድረግ ስለተሳነኝ መንግስት የራሱን እርምጃ ይውሰድ ብላ በዛ እንዳሁም በጣም ብዙ ትችትም እንዴት ልጇን ለሞት አሳልፋ ትሰጣለች የሚል እንደ እናት እሷ ላይ ከፍተኛ ጫናና ትችት ማህበረሰቡ አይደርሰውባን ነበር በዛም ይሄ ሶሻል ቦንዴጇ ጤናማ ያልሆንበትን ዘመን አስታውሳለሁ ግን ምክንያቱ ኔ ነው የእናቴ ንግግር ተከትለው ነው በቴሌቪዥን ሁሉ ታይተዋል ይሄ እሷ ንግግርና በተገኘበት ይገደል የተባልኩት በጣም አስቀያሚ ይሄ ዘግናኝ የሚባል የህይወት ምዕራፍ ነበረኝ የእርኩሰት የመቃም የመጠጣት ማጭስ ድራግ መውሰድ በግሩፕ መደባደብ በጣም የሚያሳዝነው ነገር ከእናቴ ቤት በላይ የወታደር ካምባ አለ በፊት የኩባ ካምብ ነበር የሚባለው ገንደቦ ሰፈር ቼሜድሬዷ ተወላጆች እዛ አካባቢ ያሉ ያውቁታል እና ፋይናሊ በጣም የሱስ አዲክትር ከመሆናችን የተነሳ የተሰጣ ልብስ ያው ሰፈር ላይ ጠርገን በጣም እና ገናኛ እኔ ከቤት ስወጣ ወላጆች ልጆቻቸውን ወደ ቤት የሚያስገቡት ማንም እናት ልጇ ከኔ ጋር እንዲውል በተለይ ወንድ ልጇ አትፈቅድም ለምን ልጃችንን ያበላሻል ተብሎ ስለሚታሰብ ማለት ነው እና እዛ የጦር ካምብ እየገባን ከሰራዊቱ ካለበት የጦር ካምብ ውስጥ ገብተን የሰራዊቱን ቤት ቆርቆሮ እየገነጠልን የተላልቅ የኦራል መኪና ጎማ እየፈታን እየሰረቅን ቀፊራ እየወሰድን እንሸጥ ነባርም መሳሪያ የታጠቁ የጦር ካምብ ውስጥ ገብተን እና መጨረሻ ላይ ተኩሰው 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 ሊያገኙ ስላልቻሉ ተራራውን በቦምብ በቦምብ ታጠረ ማለት ነው ያንን የቦምብ እንኳን ሽቦ እየዘለልን እየዘለልን እየገባን ከመስረቅና ከመዝራፍ አልተቆጠምንም ነበረ ማስታውሰው አንድ ማሙሽ የሚባል የአዲስ ከተማ ልጅ አብሮኝ ወደዛ ሊዘርፍ ጦር እየገባን ሽቦ ረግጦ ፈንድቶ ሞቷል ከኔ ጋር ማለት ነው እጃቸው የተቆረጣለ እግራቸው የተቆረጣ አይናቸው የቦምብ ፍንጣሪ ያጠፋቸው ሰዎች አሉና በዚህ ሁሉ በአመፅ ውስጥ የቀጠልኩ ሰው ነበርኩኝ ፋይናሊ ከወታደሮችም ጓደኛ ይዤ ከመከላከያ ኮማንዶች ጓደኛ ይዜ የማያውቁትን ራሱ የርኩሰት ልምምድ ውስጥ ሁሉ የከተትኳቸው ሰው ነበርኩኝ ጠላ ቤት ይጃቸው ይር ነበረ ጠላ ጠጣቸው ነበረ አስር ቻንጋ ድሬዳ ላይ በጣም ፌመስ ጠላ ቤት ነውና በኛ ዘመን ማለት ነው ጠላ ማጠጣት እነሱን ልምምድ ውስጥ እርኩሰት ውስጥ መክተት እንዲቅሙ ማድረግ ምናምን የማይሆን ሌላ ከተለያዩ ሴቶች ጋር ሄደው በርኩሰትና በዝሙት እንዲወርቁ ምክንያት ከሆኑ ሰዎች የመጀመሪያውን ያስኩ ሰው ነኝ እንግዲህ ስም ሜንሽን ማድረግ ተገቢ ባይሆንም አሁን በህይወት አሉ ድሬዳዋ ላይ ከኔ ጋር አብረውኝ የነበሩ የሞቱም አሉ በሚያስጠላና በሚያሳዝን የህይወት ምዕራፍ ውስጥ ያለፉ ልጆች አሉ ዘጠኝ ዓመት አስራ ምናምን ዓመት የተፈረደባቸው ማለት ነው ከእነዚህ ሰዎች መካከል ነው እግዚአብሔር ለእኔ ራርቶልኝ እድል ሰጥቶኝ ከዛ ካለቀ ከተቆረጠ የህይወት ምዕራፍ እግዚአብሔር አውጥቶ እንደገና እድል ይሰጠኝና የልጅነት ህይወቴ እንግዲህ ከበዛው ሂስቶሪ በጣም በጥቂቱ ይሄን ይመስላል ማለት ነው ነው ፊልም ነው የመሰለ የታቀደ በጣም ደርሲንግ የሆነ ታሪክ ነው ያው በኔጌቲቭ ሳይድም ቢሆን በጣም የሚገርም ከዛ ሁሉ ማአት ወጥተ አሁን የደረስክ በደረጃ መድረስ ማለት ቀላል ነገር አይደለም ከዚያ በኋላ ወደ አዲስ አበባ ከመጣ በኋላ ቲንክ የአቦይ ስብሀት ጋርድ እንደነበርክ ሰማሁ ወደ ጋርድነት እንዴት መጣ በፊት ህይወትህ ወይንስ ደግሞ ሚሊተሪ ከሆን በኋላ ተመርጠ ነው የአቦ ስፋት ጋርድነት ሆን የቻልከው እጅግ በጣም ጥሩ ጥያቄ ነው ያነሳው ሚሊቴሪ ቤትን ጆይን የማድረግ ህልምም ራይም አልነበረኝም ምክንያቱም ከኔ እጅግ በጣም አስቀያሚ ከሆኑ ስነ ምግባሬ አንጻር ፖሊስ የእኔ ጠላት ነው በጣም ነው ምጠላው ሬዲዋ በነበርኩበት ሰዓት ላይ ተሳስቶ ፖሊስ እኛ ሰፈር አይገባም ድድ ማስጫ የሚባል ቦታ አለ ምናልባት አላቅም እግዲ ይሄኛው ትውልድ ይሄን የሚያውቀው ከሆነ ይሄ ወንጭፍ ጠቃለ ባላው በቅባት ይቀባና በእሳት ይጠበስና የሆስፒታል ካቲተር እላው ላይ ይታሰራል በሽዎ አርገ ቆዳ አርገ አሎሎ የአሎሎ ሽኩሌት ጠቃለ የአሎሎ ብረቶቹ እነዛ አራት ልክ እንደ ጥይት ነው የምጠቀማቸው እና ሰፈራችን ላይ የሚበራ ባውዛ አለ ጨለማን ተገለ ማድረግ ስለምፈልግ መንግስት መብራት እዛ ጋር ሲያበራ ያንን በአሉሎ አፈነዳው ነበር እዛ ጨለማ ይሆናል ምንም አይነት ፖሊስ ወደኛ ሰፈር ሲመጣ እዛ ጨለማ ውስጥ ተቀምጬ በዛ ነበር ምዋጋቸው እና ከጥይትም ይብሳል ይሄ አሉ በጣም ፓኔትሬት አድርገው ሰውነት ውስጥ አካባቢ ፊዮንዳ ይሉታል ማች የመግባት አቅም አለ አጥንት ሊሰብር ይችላል አይን ሊያጠፋ ይችላል እና በእንደዚህ አይነት ጭካኔ የተሞላው ሰው ነበርኩኝ ማለት እጄ ስለታንስቶ ሰው ሲወጋ ሰውየው የሚሞት ሁሉ እስከማይመስለኝ ድረስ ይሄን ሁሉ ግን ያደረገው ምንድነው ያ ውስጥ ነበረ አጋንንቱ ደግሞ የደመስዋት ይፈልግ ነበረ ቁሰት ዝሙት እንዳረግለት ደም እንዳፈስ ሰው እንድገድል በጣም ከፍተኛ ጫና ስፒሪቱ ላይ ላይ ያደርግ ስለነበረ ሁለመናዊ በዚህ በመንፈሱ ቁጥጥሩ ስለነበረ በዚህ አመስራት ውስጥ እየጨመረ ክፋትና አመፅ እየጨመረ ሲመጣ በተገኘበት ይገደል ስባል ነው ድሬዳዋን ለቅቄ ፌደራል ፖሊስን ጆይን ማድረግ የፈለጉት ፌደራል ፖሊስ ጆይን ማድረግ ስፈልግ ፕሮፌሽኑን ወድጅው አክብሬው ለህገመንግስቱ መንግስቱ ዘብ ለመቆምና ህዝብ ለማገልገል አይደለም ይሄ ፖሊስን በፖሊስ አታክለ ለማድረግ ነው እዛም ገብተ ፖሊስን ነው ማጥፋት ንፈል ስልጠናውን ሰለጥናለው ታጠቃለው መሳሪያ ይዤ እነዚህን ያሳድዱኝ ለምሳሌ አንዱ አስናቃ የሚባል ነው ገንደቆሬ መሀል ገበያ መሀል ላይ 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 አውቶማቲክ መሳሪያ ተኩሶ እኔ ደረጀ ሞተዋል በጣም አባ ማሙስ ጭቁሌሳ፣ ኤፋ እነዚህ አሁን ድሬዳዋ ላይ ጀግና የሚባሉ ልጆች ናቸው መንግስት የሚያውቃቸው የድሬዳዋ ከንቲባ አቶ ከድር ከመምጣታቸው በፊት በቃ ከዚህ አመፅና ስርዓት ሁሉ እንዲቆጠቡ ተብሎ መንግስት እነሱን ፋሚሊ አድርጎ መሬት ሰጥቷቸው አሁን ተለያየ ቢዝነስ ውስጥ ገብተው ስርዓታቸውን የያዙ ልጆች ናቸው እነዚህ በነግረ ማሙስ ጭቁሌሳ ብትል ድፍን የድሬዳዋ ህዝብ ያውቀዋል እጅግ በጣም መግደረር ነብሰ ገዳይ ደፋር ወንድ ጀግና የነበረ ልጅ ነው ኤፋ እንደዛ እነዚህ ማለት የኔ ሩፕ ናቸው አብረን በአመፅ ውስጥ የነበረ ልጆች ማለት ነው እና ስለዚህ እነዚህን እኛን ያሳድዱ የነበሩትን ፖሊሶች ለመበቀል ነው ወደ ፌዴራል ፖሊስ ጆይን ያረኩት ሚኒቴሪ ቤት ውስጥ ከገባ በኋላ እኔ እንዳሰብኩት ሆኖ አልቀጠለም ሚኒቴሪ ቤት ውስጥ የነበረው ነገር ምድነው እኔ እንዳሰብኩት ሆኖ ያልቀጠለው ለካ ወታደር ቤጆኝ ስታደረግ ስርአቱ ዲሲፕሊኑ የበላይ አለቃን ማክበር ራሱ ይሄ ለህገ መንግስቱ የምትማርበት መንገድ ለህገመንግስቱ ዘብ የምትቆምበት አገርን እንድትወድ እንድታከብር ለሀገር ትልቅ ክብር እንዲኖር የሚያስተምሩበት መንገድ ሰው አሜዝድ በጣም እና ያንን ኔጌቲቭ የሆነውን ለፖሊስ ያለኝን ጥላቻ በጠቅላላ ልክ እንደ ኮት ከላይ ላይ አውልቄ የጣልኩበት ትልቁ ተቋም ሁርሶ ማሰልጠኛ ይባላል ከዛ በኋላ ያንን ነገር ታውኩ ማለት ነው ሚኒቴር ቤት ውስጥ ጆይን አረኩኝ ድሬዳ ያለው የውሹ ኩንጉፉ ተማሪ ነበርኩኝ ፈረስትዳን ነበረኝ ጥቁር ቀበቶ ነበረኝ ስመጣም እድሉን አገኘውኝና ቴኳንዶ ሰለጠንኩኝ ከዛ ኤፊሽንስ የሚባል ነገር አለ በሚሊተሪ ሳይንስ ውስጥ ያ ሲታይ ጥሩ ነገር ስለነበረኝ ለአሰልጣኝነት ተመለመልኩ ማለት ነው የፌደራል ፖሊስም እግር ኳስ ተጫዋች ነበርኩኝ ኦሜርላ ኳስ ተጫዋች ነበረ ከዛ በኋላ ከዛ መልምለውን ወደ አሰልጣኝነት ተወሰርኩ ማለት ነው የሰልጥኖ ማሰልጠን ስልጠና ብላቴ የሚባል ማሰልጠኛ ሰለጠንኩኝ ከዛ በኋላ ብዙ ሰራዊቶችን ሁርሶ ብላቴ ጦላይ ብርሸለቆ አፈራው ማለት ነው በዚህ ውስጥ ነው እንግዲህ የቤንሻንጉል ጉምዝን አማራ ፖሊስ ድሬዳዋ አድማ ብተና ፌደራል ፖሊስ መቀሌ ፈጥኖ ድራሽ ፖሊስን አሰልጥኛለሁ አድማ ብተና ቴኳንዶ ተድራይ ሰልፍ ስልቶች ተኩስ ወረዳ ሁሉንም ይ ፕሮፌሽናል አሰልጣኝ ነኝ በሞያ ደረጃ እድሉን አግኝቼ ወደ አቦይ ስባት ጋር ወደ ቪይፒ እኔ ብቻ ሳልሆን አሁን በጥበብ ውስጥ ያለ አንድ በጣም የምወደው ወንድሜ ቲንክ ምክትል ወይ ረዳት ኢንስፔክተር ሆነዋል መኮን ንጉሴ ሌላ አንድ ደግሞ ወንድማችን አንቅላፍተዋል በህይወቴላ ወደ ቪይፒ ጌቾ የሚባል ዘጠና አራት ኮርስ የኛ ሲነር የነበረ ሰው በዛ ነው እንግዲህ ጎተራ በቅሎ ቤት አካባቢ ወይንም ዳሽን ባንክ ያለበት ፊት ለፊት እሳቸው ቤት ጋር ይህንን እድል አግኝተን ወደ ቪይፒ የገባ ነው እሳቸው ጋር በነበርኩበት ሰዓት ላይ እጅግ በጣም መልካም ሰው ሰው የሚወዱ ሰው የሚያከብሩ እጅግ በጣም በብዙ ማስተዋልና ጥበብ የተሞሉ ሰው ናቸው እሳቸው ጋር የተወሰነ ጊዜ የመስራት እድሉን አግኝቼ ነበረ እድሉ የመጣው በዚህ ነው በአሰልጣኝነት በነበረ ፕሮእንጂ በነበረህ አግሬሲቭ ባህሪ ወይም ያ አግሬሲቭ የነበረውን ነገር ትቼ ዲሲፕሊን ሆንኩኝ አመራሮችን የማከብር ስራ የምወድ ሀያ አራት ሰዓት ስሰራ ብውል የማይደክመኝ የአንድ ቀን አክቲቪቲያችንን ብነግር ሰው ሚራክል በጣም ሌሊት አስር ሰት ነው የምነሳው ማንቂያ ሰራዊቱን ይ ይሮጣለው አምስት ኪሎ ሜትር ተመልሽ ይመጣለው አካባቢያቸውን እንዲያጸደው አረጋለው ከዛ ወደ ቁርስ በሰልፍ ይዤ ሄዳለሁ ቁርስ በልተው እንደመጡ ባንዲራ እንዲሰቅሎ አደርጋለሁ ከባንዲራ በኋላ ወደ መስክ ይዤ ይወጣለሁ ሙሉ ምሳሳት ይመለሳሉ ምሳ ይበላሉ ሰላሳ ደቂቃ ያርፋሉ ፖሌን ይቆጠራሉ ተመልሼ ወደ በራ ሄዳሉ ማታ ይዤ ይመጣለሁ ባንዲራ እናወርዳለን ወንዝ ሄደው እንዲታጠቡ በኋላ ማታ ግምገማ ላይ እንቆያለን የቀን ግምገማ ማታ ከመሸ አራት ሰዓት አምስት ሰዓት ነው ምተኛው እንዲህ አይነት ረጅም አመት በበረሃ ውስጥ አሳልፍ ያለው የልጅነት ትልቁን ፖቴንሻል የጨረስኩት በሚሊቴሪ ቤት ውስጥ ነው በዛም ደግሞ እስከ ኮሚሽነሮች ደረጃ እጅግ በጣም ከሚመሰገኑና በፌዴራል ፖሊስ ስመጥር ከሆኑ ታላላቅ አሰልጣኞች መካከል አንዱ ነበርኩ የሻለቃ የስልጠና ክፍል ሀላፊ ነበርኩ ቀላል አይደለም አሸናፊ ባንትላ አሸናፊ ሌንጫ እነ ክንዱ እጅግ በጣም የተወደዱ በጣም ትላልቅ ፕሮፌሽናል አሰልጣኞች አሉ የእነሱ ፍሬ በጣም ደስ ከዚያ ከዚህ ህይወት በኋላ ወደ ክርስትና ስትመጣ የነበር ነገር ምንድን ነው እንዴት ወደ ክርስትና መጣ እንደው ዝብ ክርስትናን እጅግ በጣም ከሚጠሉ ከሚጸየፉ ሰዎች እኔ ነ የመጀመሪያው በኦርቶዶክስ ተዋህዶ ቤተክርስቲያን በክርስትና እምነት ውስጥ ያለው ሰው ነኝ እንደ ፋሚሊ የገብርኤል ማህበር በእናታችን በኩል ጽዋ ማህበር የሚጠጣበት በታና ደግሞ የኪዳን እምረት እኔ ደግሞ የሚካኤል ቤተክርስቲያን ድሬዳ ከዚራ ሚካኤል ቤተክርስቲያን ሰንበት ተማሪም ነበር ከዛ አለም ነው እንግዲህ ወደ ጨለማው ዓለም ሽፍታ ያደረግኩት ወደ ጨለማው ዓለም መንግስት ስገባ የእግዚአብሔርን መንግስት የምሳደብ የምጠላ እጅግ በጣም የምጸየፍ በተለይ ደግሞ ይሄ የፕሮቴስታንቱን አለም በክርስቶስ ኢየሱስ አምነው የዳኑ ክርስቲያን እህት ወንድሞችን የማሳድድ ሰው ነበር የማሳድድ በተለይ ይሄ አውትሪች ወንጌል ሰበካ ከወጡ የሆና ጥሩት ነው ይባለ እጅግ በጣም ቆሻሻ ውሃ ነበር ወስጄ እንደዚህ ላቸው ላይ ምደፎ መጽሐፍ ቅዱሳቸውን ቀድጄ ጥል ነበረ እንዲህ አይነት የህይወት ስርዓት ነበረኝ እና ለምንድን ነው አጋንንቱም ነው ይሄን በእኔ ውስጥ ይሄን የሚያረጋው የተቃውሞ የአንታይ ክራይስት የክርስቶስ ተቃዋሚ መንፈስ ስለነበረ ያ ብዙ ጊዜ ምስክርን ላይ ላይ ተናግር የኤሊ ደም ጠጥቼ ነው ኪዳን የገባሁት ሰባት ሰዓት ላይ የመጀመሪያ ከመናፈሱ አለም ጋር ኮቨናንስ አረግ ኪዳን ስገባ የኤሊ ደም መስዋዕት አርገ ጠጣልኝ ያለኝ እና ያንን የኤሊ ደም መስዋዕት አርጌ ከመጠጣቴ በፊት የነገረኛለ ሉሲፈር እኔ የሉሲፈር ኪንግ ደም ደቀ መዝሙር ነበርኩኝ ነበር ቀጥታ ኮ መንፈሱ ከኔ ጋር ነበር ኮሚኒኬት የሚያደረገው በመንፈስ አለም ባይዘ ወደ ጥልቁ ወሰር ነበረ ከኢትዮጵያም ውጭ ወደ አውሮፓ ወሰድ ነበር ስፒሪት ሪልም ነው እና ለሶስት ቀን ይሄ ፊዚካሌ ስጋዬ ዋሻ ውስጥ ሌላ አውሬ አታክ እንዳይደረገው ዋሻ ውስጥ ተጥሎ ከኔ ከባዴ ውስጥ በመንፈስ አለም ወጥቼ ወሰድ ነበር ያው ብዙ ምስክርነት ተናግር ያለው እና አንደኛ የዘላለም ህይወት እንደሆነ ነበር ያወራኝ ስጋ መበስበስ ወደማይችልበት ስጋ መታመም ወደማይችልበት ስጋ መሞት ወደማይችልበት አለም ጆይን እንኳን በሰላም መጣ ነው የተባልኩት ስለዚህ እውነት መንገድ ህይወት ክርስቶስ ኢየሱስ እንደሆነ አላቅ የመጽሐፍ ቅዱስ አንዳችም እውቀት የለኝም የዘላለም ህይወት እሱ እንደሆነና ከሞት በኋላ ደግሞ ስጋ መበስበስ ወደማይችልበት መታመም ወደማይችልበት መርጀት ወደማይችልበት አለም ጆይን እንዳደረጉ አምኜ ነው የኤሊ ደም የጠጣሁት ይወይ ከኤሊ ደም መጠጣት የህፃን ልጅ የተቀበረ ሬሳ አውጥቶ የሰው ደም እስከመጠጣት ደረጃ ነው መስዋቱ እየጨመረ እያደገ የመጣው ቀላል ነገር እንዳይመስልእነዚህ ሉመብላት አለ ደም ጠጥቻለ ያስክሬን ደም ጠጣል ርስ መቶ ርሰት የእስላም መቃብር ለጋሪ ሰፈር መንፈሱ ይዞ ሄዶ ለሌ ስምንት ሰዓት ላይ ያንን አስደርጎኛል ትኩስ ሬሳ አስወጥቶ ደም አስጠጥቶኛል እና ይሄ ቀላል አይደለም ከዚህ በጣም ከጣለቀ ከመናፈስቱ አለም መንግስት ነው ነፃ የወጣትኝ እና በዚህ በስፒሪቱ ከተለያዩ ነገሮች ጋር ኩሰትና መፅን ሲያሰራኝ የነበረ ስፒሪት ነው መንፈሱ አደገኛ የመጨረሻ ጨካኝ የማይራራ መንፈስ ነው ይሄ መንፈስ በዚህ አጋጣሚ ማለት ነውና መዳን በሌላ በማንም የላም እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የላም የዘላለም ህይወት ረፍት ክርስቶስ ኢየሱስ ነው እና መንፈሱ በጣም ጨካኝ ስለሆነ በሱ ልክ ነበር እኔም በጭካኔ ስመላለስ የነበረው ይሄ ፊት ይታያል ጤናማ ቦታ የለውምበጣም የተጎዳ ፊት ነው ማለት ይሄ ልክ ቀጥታ ጦርነቱ ሲያስገባኝ ኮንትሮል ያደርገኛል። ስለታወጣለው መግባት ነው መፋለም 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 ጎዳለሁ ጎዳለ የሚል ሳብ የለም አይመስለኝም ፍርሃት ፊርን ሴንስ አድርጌው አላቅ ፍርሃት የሚባል ነገር አላቅ እኔ ጀርባ የምታየው ንጹ ከፊት ለፊቴ ግን ምንም ጤነኛ ነገር የለኝም በቃ በዚህ ጥይት ገብተዋል በቀ ጤነኛ ነገር የለኝም እና ከእንደዚህ አይነት የህይወት ስርዓት የወጣውትኝ በእግዚአብሔር ምህረትና ቸርነት ነው በተአምራት ነው ያመለትኩት በተአምራት ነው የመለትኩት ወደ እግዚአብሔር መንግስት ከመጨመሬ በፊት እነዚህን ኪዳኖች እየፈጸሙ ኪዳን እየጨመረ በመጣ ቁጥር በመናፈሱ ዓለም መንግስት ተቀባይነት እያገኘ እምነት እየጨመረ ሲመጣ የእሱን የክፋት መንግስት እየገለጠልህ ሚስጥሩን እያካፋለ እያጋራ ምስራትን እየነገረ የዚህ የክፉ ደቀ መዝሙር አባላቶች እነማ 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 እንደሆኑ እየገለጠልን እየነገረ ከነዛ ሰዎች ጋር ካሚኒኬት እያደረግ በኢትዮጵያ ላይ የመቶ ሰላሳ ዓመት እቅዱን ጭምር ነበረ ሲነግረኝ የነበረው ለዛ ነው አሁን ያ መንፈስ ሚስጥራትን ስለምገልጥበት ነው እኔ ላይ በተለያዩ ነገሮች በበቀል እየወጣው በቤቴ በጤና ላይ በኑሮ ላይ በመግባት በራይ ላይ በተለያዩ መንገድ ማለት ነው ትልቁ ነገር ምንድነው ከመቶ ሰላሳ ዓመት በኋላ እንግዲህ እነዚህ ረጅም ዓመታት ተቆጥረዋል ኦልሞስት ትንሽ የዓመት ነው የሚቀረው ከዚህ በኋላ በኢትዮጵያ ላይ የሚያደርጋቸውን አመጾች ክፋቶች እርኩሰቶች ሁሉን ያውቃሉ ለዚህ ነው ሚስጥሩንም ምገልጠው ለዛ ነው የሚቃወመኝ ስለዚህ እንዴት ወደ ክርስትና መጣ የሚለው ፖይንት ላይ ልምጣለ ያንን ብላቴናዋን ደም ከጠጣው በኋላ ቃል ገባልኝ ከዚህ ሀገር ተወጣላ ወደ አዲስ አበባ ተገባለ ዝነኛ ያረጋለው አንቱ ከሚባሉ ባለ ሀብቶች ተርታ አስቀምጠለው በምድር ውስጥ ያለውን ደግሞ ሀብት ሰጣለ የከበሩ ናት እሺ አልኩኝ ተስማማው ያን ነገር ፈጸምኩለትኝ ወደ አዲስ አበባ መጣው ማለት ነው ኪዳን እንደገባን ኪዳኑ እንዳለ ከመናፍስቱ አለም ጋር እኔ ወደ አዲስ አበባ ሚኒቴሪ ጆይን መጣው እዚህ ካለው በኋላ እየተገለጠ እየመጣ ያወራኛል አመፀችን የተለያየ ነገር ያደረግ ነበር እና እጅግ በጣም የመወዳትና ማከብራትን ባለቤቴን አብጌልን ለሱ እኔን በነፃነት ማግኘት ስላልተመቸ ፍታት አለኝ ማለት ነው ወደ አረብ ሀገር ትሄዳለየሚታወቅ የሚታወቅ ስቶሪ ስለሆነ ይህን ፓስፖርት አውጥታ ፕሮሰሶችን ጨርሳ ምናምን ወደ አረብ ሀገር ልትሄድ የተወሰኑ ምዕራፎች ሲቀረው ነው ነገሮች እንደገና ዳይቨርት ያደረጉት ማለት ነው ይሄም በጣም የሚገርም ስቶሪ ስለሆነ ማለት ነው በዚህ ውስጥ እያለውኝ መንፈሱ ጊዜው አለኝ ሰአቱ ደርሷል አዲስ አበባ ተቀምጬ ራእይ በሚመስል መንገድ ድሬዳ እንቁፍቱ የሚባል ቦታ ዋሻ ውስጥ ያሉ ማዕድናትን አሳየኝ ለዚህ ነው ብዙ ጊዜም የራሴ ሚዲያ ላይ ተናግር ያለው ይህንንም ድምፅ የሚሰሙ በማዕድን ዙሪያ የሚሰሩ የመንግስት አካላት ካሉ እኔን ኮሚኒኬት ቢያደረጉኝ ለምድር የሚቆረስ የሚተርፍ ትልቅ አንጡራ ሀብት ድሬዳዋ ከተማ ላይ ያለበትን ቦታ ስለማቅ ወስጄ ማሳየት እንደምችል ደግሞ አገሪቱ ምድሪቱም ከዚህ በረከት ተካፋይ መሆን እንደምትችል በዚህ አጋጣሚ መናገር ፈልጋለሁ እና አብዲና ማህመድ የሚባሉ ሰዎችን አሳየኝ በራይ ሂዳለኝ ከነሱ ጋር ኮሚኒኬት አርጋለኝ እነሱን ኮሚኒኬት አረግኳቸው ሄርኩኝ አገኘኋቸው ጫት ጋበዝኳቸው ጫታቸውን ሲቅሟሉ በሉ ጠጡ ምሽት ለሊ ስድስት ሰዓት ላይ ወደዛ ወደ ሁንቁፍቱ አብረን ሄደ ነው ፊዚካሊ ቦታውን የሚያውቁት እነሱ ናቸው እና መንፈስ ከኔ ወጥቶ አይምሮቸውን ተቆጣጥሮ ነበረ እዛ ቦታም ስንሄድ ዋሻው ላይ ይዘ ምልክት ሰጥቶ ነበር ዮናስ የሚል ስም ግድግዳው ላይ ቾክ በሚመስል ነገር ተጽፎ ነበረ በጣም እኮ የሚገርም ስቶሪ ነው ያለኝ ይዘ ወይኔእና እዛ ሄድን ለሶስት ቀን ነው ዋሻ ውስጥ የገባ ነው የተለያዩ ብልቃጦች እና የተለያዩ እቃዎችን ይዤ ነበር የገባውትኝ ተቆጥረው የማያልቁ ማዕድኖችን ይዤ ወጣው ከዛ ውስጥ ቤት ውስጥ እያሉ ነው ማወራ ሰው ያንን ማዕድን ይዤ ከወጣ በኋላ በእያንዳንዱ ኬላ መንፈሱ የፈታሾችን አእምሮ እያሳወረ አይናቸውን እያሳወረ ያለንዳች ፍተሻና ተጽዕኖ ወደ አዲስ አበባ ከተማ ገባ እዚህ ከገባው በኋላ መንፈሱ ኔን አቢውዝ ማድረግ ጀመረ በቃ መረበሽ ጀመርኩ ይሄ ልክ ያለውን አይነት ስሜት ስትረሱስ መግባት መጨነቅ ይመጣል መንፈሱ ያስጨንቀኛል ትቶኝ ይሄዳል ለሊ ስድስት ሰዓት ይመጣና የቀሰቀሰኛ ይወጣል ርኩሰ አሰርቶ ያስገባኛል ይዞኝ ይወጣል እንደዚህ አይነት ነገር ውስጥ ገባው ይሄ የማይሆን ዳይላማ ውስጥ ይሄ ረብሻ ውስጥ ገባው ማለት ነው ለካ ምንድነው የእግዚአብሔር ዓለም ወደ እኔ እየመጣ ነበረ እቺ ምድንበት ከጨለማ የምፈታበት ታይሙ እየደረሰ ነው ስፒሪት ሪልም ላይ በእግዚአብሔርና በመናፈስቱ ዓለም መንግስት ለካ ጦርነት ተከፍተዋል እኔ ያላቀ ሜዳውን ይነኝ የእግዚአብሔር ነገር በእኔ ሊሆን ነው የመናፈስቱ ዓለም ደግሞ ያንድ አይሆን እኔም ማጥፋት ፈልገዋል ስለዚህ ትንሽ የስረሱ ስገባ ወደ ፌዴራል ፖሊስ ባልቻ ጋር ልደታ ያለው ሆስፒታል ገባው ማለት ነው ወደዛ የገባውትኝ የአይምሮ ሳይካትሪስ ዶክተር ሲሳይ ይባላል በወቅቱ የነበረው እዛ ሄርኩኝና የሚሰማኝን ስሜ ስነግረው ማረፍ አለብ ተባልኩኝ እዛ ገባውና መንፈሱ መጣ ሀሰን የሚባል ከአፋር የሚመጣ ግለሰብ እንዳለና ከዛ ሰው ጋር ኮሚኒኬት እንደማደረግ ነገረኝ የሚታወቅ ታሪክ ስለሆነ በግርድፍ ነው ነግረ ያ ሰው መጣም እንደምትፈልግ አቃለ አለኝ ቀይ ሜርኩሪ አፋር ክልል አለ አለኝ በጣም ነው ደስ ያለኝ ቢ በማዕድን ዙሪያ አይምሮ የተይዟል ስጋይ መንፈሴም ተይዟል ከእሱ ጋር የተወሰነ ቆይታ ያደረግን አንዳንድ ፕሮፌሲ የሚመስሉ መገለጦችን ሁሉ ሲናገር ነበረ ያ ሀሰን የሚባለው ስለ አቢጌል ማለት ነው ደግሞ የተናገረው ነገር ሁሉ ትክክል ነው ለካ ከመናፈስቱ አለም የተቀባ የተላከ እኔ አፋር ክልል ሎጊያ ላይ እንድሰዋ ከመንፈስ አለም የመጣ ሰው ነው ያ ስጋ የለበሰ በስፒሪት ሪልም ውስጥ የተያዘ ሰው ነው በአጋንንቱ ዓለም ማለት ነው ይሄ ሁሉ ነገር ከእኔ የተወስዶ ነበር ተሰውሮብኝ ነበር ሰው ነበር ይመሰለኝ ከሆስፒታል ወጣን ተስፍሽ የሚባል እንጦጦ ኪዳን ምረት ህብረት የሚያደረግ ልጅ ፌደራል ፖሊስ ዘጠና ጠ ኮርስ ልጅ አለ ሌላ ደግሞ ክርስቲያን በክርስቶስ ኢየሱስ አምኖ የዳነ ጌታቸው የሚባል ሰው አለ እነዚህ ሰዎች አሁንም በህይወት ስላሉ ማለት ነው እና እሱ ቤት ሄድን እዚህ አብነት ጋ ጆሳንሰን ጋ ማለት ነው ቤት ውዛ ነው በቃ ውሻ የቤት ውሻ ነበረች ውሻ አበደች እሱን ማየት አልቻለችም ለምን ሰውየ ይገባል ለማወራቅ ቋንቋ ኮልፌ ኪቢያድ የሚባል ሰፈር እነ ፀሐይ ቤት ነበር ተከራይች የሚኖረው በቃ እዚ አላድርም ማለ በንጋት ወደ አፈር ሊወስድ ነው ተነሳንና ቤት ኮልፌ እዛም ስንሄድ ሊዲያ የምትባልና ስንታየው የምትባል የአርባ ምንጭ ልጅ አለች አሁንም በወት አለች ሊዲያም በህይወት አለች ሾክ አረጋቸው ሲያዩት ጤናማ የሆነ የአይ ኮንታክት አያረገ ያስፈራል ሙሉ በመናፍስቱ ዓለም ፓውሎስ ውስጥ የተደረገ ሰው ነው የመንፈስን ዓለም ይዞ የመጣ ሰው ነው ያጋንንቱን ዓለም ማለት ነው ለካ ሰዓቱ ደርሰዋል እኔ ልሰዋ ነው እኔ አላቅም ይሄንን ነገር እዛ ቤትም ውሻው አላስገባው አለ ስምንት የሚባል ኮልፌ ልኮ አንድ ስምንት ወጥቼ መታወቂያ የፌደራል ፖሊስ አሲጂ አልጋ ይዤለት እኔ መጣሁኝ መተኛት አልቻልኩም ነጋ ለሊት መጥቼ መታወቂ ነው እሱን ይዤ ተሳፈረን እዚህ ለጋር ጋር መጣን ወደ አፋር ክልል አዳማ ገባን አዳማ የሆነች ነገር የሚበላ ነገር ተነስተን አዋሽ ገባን ከአዋሽ ወደ ሎጊያ ሄደ ከዛ በኋላ የተፈጠረው ነገር ሰው ሚራክል ወደ ክርስትና የመጣውበትን አለም ስለጠየከ ነው ምንገ ማለት ነው እና እዛ ሄድን አዋሽ ወንዙ ጋር አንድ ትንሽ የጎጆ ቤት ይዞኝ ሄደ የሆነ ሽሮ የሚመስል ነገር በዳቦ ተሰጠኝ ምን እንደተሰጠኝ አላቅም ራሴን ስቼ ወደኩኝ ሆዴ ውስጥ አውሬ ሲገላበት አይፊል አሁን ያ ካንሰር ቲቪ የተባለው ከሆዴን ገልጭ ያሳይሃለው እና እሱ ወደ ከተማ ሄዶ ነበረ ምሽት ላይ መጣ በዛ ምሽትን የምሰዋበት ቀን ስለነበረ ምን ሆነ አል ልሞት ነው ወደ አዲስ አበባ መልሰኝ አልኩ አይዞ አትሞትም ማለ እጁን ሆዴ ላይ ጫንና የአፋር ንጉስ ምናም ብሎ በአፋርና ከመናፈስቱ ዓለም ጋር በሆነ ቋንቋ ከሚኒኬት አደረገ ያ ቁርጠት ቆመ ማለት ነው ጸጥ አለ ኦረ ኖርማል ሰው ሆንኩ ማለት ነው መሻ ድሬዳዋ ማዕድል ልናወጣ በገባንበት ለሊ ስድስት ሰዓት ላይ እዚህም ወደ ዋሻ ይዞኝ ሄደው ለሊ ስድስት ሰዓት ላይ ነው ለካ በሃይላንድ ደም ይዞ ነበረ የምን ደም እንደሆነ አላውቅም። ለመንፈሱ አለም የሚሰዋበት ታይም ነበረ ይዞኝ ከሄደ በኋላ ጫቱን ቃመ እሳት ተቀጣጠለ ሰንደለኮሳ የአፋር ንጉስ እያለ ስፒሪቱን መጥራት ጀመረ በእጁ እንደዚህ ነው እንደተራ ነገር ነው አንጠልጥሎ ወደ ውስጥ ወደ ዋሻ ወደ ጉርጓዱ ይዞኝ የገባውና። የተገናኘ አካል የሚመስል ነገር ወደ እኔ ሲመጣ በአይኔ አይ ነበረ ለካ መስዋዕት ለመቀበል መንፈስ አለም አፔር አድርጓል ተገልጦ ነበረ እኔ ጨውኩኝ? አባ የሚል ጩት ነው የጨውኩት አባ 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 የሚል ጩት ነው የጨውኩት ምን ነገር እዛ ጋር ሀብ ምን ብርሃን እንደበራ ምን እንደተፈጠረ አላቅም እስቲል ብዙ ጊዜ ሚዲያ ላይ ማሳይቻለሁ ያ ጃኬት ስቲል አለ ቤቴ ጅንስ ጃኬት ቆዳ ጫማን የለበስኩትኝ? ያ ይዞኝ የገባው ፊዚካሊ ወደ አውሬነት ሽፍት አረገ የሰው ጅብ ምላ እንደሚባለው ሽፍት አረገ ጀርባዬ ላይ ወጣ ጅንሱ የተወሰነ ምዕራብ ተቀደደ አመለ ረጅም ኪሎ ሜትር ነው የሮጥኩት ረጅም ኪሎ ሜትር ቆዳ ጫማ የለበስኩት እንዴት እንደምሮጥ ምን አይነት ሀይል እንደሚነዳኝ አላውቅም። ግን እጨው ነበረ ነብስ ለማዳን ማለት ነው ብዙ ጊዜም ተናግሬ ያለው የራሴ ሚዲያ ላይም ኢንተርቪዎች ላይም ሲዲዩ ላይም አለ የፍሬም አለሙ ሲዲ ላይ አስፓልት ዳር ላይ ኮላፕስ አርጌ ራሴ ፌንት አርጌ ወደኩኝ የሆኑ ግለሰቦች መጡ ሰው ተሰበሰበ አይዞ ተባልኩ መኪና ውስጥ አስገቡኝ ሜክሲኮ ይዞ መጡ እነዛ ግለሰቦች ማን ይሁኑ ምን ይሁኑ ከየት አለም እንደመጡ አላቅም ሜክሲኮ ይዘውኝ መጡ ስልክ ተደወለ አቢጌል መጣች ስንታየውና ሊዲያ ብዬ ቅድም የተናገርኩት እነዛ ሁለት ሴቶች መጡ ደም ነበር ምሸናው ወደ ቤት ፀሀይ የምትባል ሴትዮ በህይወት ስላሉ እዛ ድረስ ሄዳችሁ ባይዘ ኢንተርቪ መስራት ትችላላችሁ እነዚህ ሰዎች በህይወት ስላሉ ያው ምስክር ስለሆኑ ማለት ነው እዛ ከገባው በኋላ አጋንንቱ ሙሉ ለሙሉ ነኝ ተቆጣጠረ አቆምኩ ከዛ በኋላ ሰዋዊ ቋንቋ የሚባል ቆመ እኔ ንጉስ ነኝ ማለት ጀመርኩኝ ቡና ይፈላልኩኝ ሽቶ መጠጣት ጀመርኩ እሳት ክፍም ላይ እያነሳው መብላት ጀመርኩኝ ስፒሪቱ ያጓራል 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 ያ ቆጠት ያ መከራ ጨመረ ማለት ነው ያ የሚገላበጠው ነገር ቆሞ የነበረው ነገር እዚህ ቤት ጀመረ አንድ እንደዚህ መናፍስቱን አለሞርሽፕ የምታደረግ ከነፀሐይ ቤት ጎር ቤት ወለየ ሴት እሳቸው ይጠሩ ተባለ እሳቸው ሲመጡ መንፈሱ ከመንፈሱ ጋር ከምንኬት ያደረገና እሳቸው ሰገዱ ውስጥ ግሬን ሳሙ መጫጫ ጀመረ የተለያየ ነገር ያው ለመንፈሱ አለም ወርሺፕ መደረግ ተጀመረ ማለት ነው ኔክስት ደይ ደም እየተፋው ደም እየሸናው እየተሰቃየው በስጋ እየተሰቃየው ስለመጣው ወደ ሆስፒታል መወሰድ ነበርብኝ ልደታ ባልቻ ሆስፒታል ይኛ ፌደራል ፖሊስ ሆስፒታል እዛ ተወሰርኩኝ የአንጀት ስፔሻሊስቱ ዶክተር ባህሩ ይባላሉ እጅግ በጣም አንጋፋ በጣም ኢዲኮትድ ኢንፍሉንሻል ፐርሰን የነበሩ ትልቅ ዶክተር ናቸው በፍጥነት ይሄን ልጅ ማዳን አለብን ተባለ እሳቸው ያው የሳይንሱን ያዩት አንዳንድ ነገር ተሰጠኝ ምናምን ፈርሙ ተባለ አስቸኳይ ወደ ሰርጀሪ ክፍል ገባው ማለት ነው ከስድሳ ከሰባሳ ሰርጀሪ ቆይታ በኋላ ስወጣ ስሞል ባውልስ እና ላርጅ ባውልስ አንጀቴ ወደ ውጭ ወጥቶ ኮሎስቶሚኪት ገብቶልኛል ብርትኳን ብርትኳን የሚያካክል ነፍስ ያለው የሚንቀሳቀስ አውሬ ከሆዴ ውስጥ ወጣ ማለት ነው ያ ነው እንግዲህ የአውሬ ነው ቤተዛታ ተወስዶ ሲመረመር ካንሰር የአንጀት ቲቪ የተባለው ማለት ነው ይሄ የምታዩት ዘ ካንሰር በዚህ በኩል ይሄ የተቀደደው ስሞል ባውልስ እና ላርጅ ባውልስ ወደ ውጭ ወጥቶበት የነበረ ነው ይሄ የፈነዳው የአውሬ ከዚህ ከሆዴ ውስጥ የወጣው ነው አውሬ ነው የወጣው ነብስ ያለው አውሬ የሚንቀሳቀስ ህያው የሆነ ነብስ ያለው አውሬ በዛ በምግብ አማካኝነት አፋሩ ሰውዬ የሰጠኝ ያቺ ሴት ያበላችኝ በዳቦ ሽሮ በሚመስል ነገር ያ ነው ይሄን አፈንድቶት ነው የወጣው በዚህ ነው ስቲል መሰራት ያልቻለው ማለት ነው እና እንግዲህ ያንን ሁሉ ምህረትና ቸርነት አድርጎልኝ ከካንሰር ከአንጀ ቲቪ ከስድስት ሺህ ያጋንንት ስርዓት በልጁ በክርስቶስ ኢየሱስ ሞትና ትንሣኤ ዳግም ህይወትን ሰጥቶኛል ይሄ ሚራክል ማለት ነው እና እዛ ሆስፒታል እያለው ትላንት እንዳጋጣሚ ይሄን ምስክርነት ለአንድ ወዳጄ እየመሰከርኩ ነበር እና በጣም ተስፋ የሚያስቆርጥ ነገር ነው ከዘጠና ሰባት ኪሎ ካንሰሩ ሰውነቴን በልቶት ጨርሶታል አርባ ሁለት ኪሎ ገብች አለው ያ ብርታት ያ ወንድነት ያ ጀግንነት ያ ያ አራት አምስት ወንድ የሚጥለው ጀግና የለም ሰው ደካማ ነው የአጋንንቱ ዓለም መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ ላይ ሲናገር ሌባው ሊገድል ሊያርድ ሊያጠፋ እንጂ ስለሌላ ስለምንም አይመጣም ይላል እግዚአብሔር ቃል ሲናገር እና መንፈሱ በዚህ ደረጃ ጨክ ነው በዘመኔ ሁሉ ልጅነቴን ሰጥች ያገለገልኩት ያንን ውለት አረስቶ ለዚህ ነው አጋንንት የፈለገ ብሰሩለት ብሰጡት ትንሽ ነገር ያጓደላችሁ ቀን እድል አይሰጣችሁም ገዳይ ስለሆነ ይገላል አይራራም ማለት ነው እና ሳይራራ ነብሴን ሊያጠፋ በዚህ ደረጃ በህወቴ ከመጣ በኋላ ከ97 ኪሎ ረ 42 ኪሎ ገብቼ ሞቴን እየተጠባበኩ በነበረበት ሰዓት ላይ የዶክተር ባህሩ ሰፖርተር ወይም ደግሞ ልዝ ኦፊሰሯ ማርታ ትባላለች ልዝ ኦፊሰር ማርታ ትባላለች እየመጣች ክርስቶስን ታወራ ነበረ እሷ ለካ በጌታ ናት አይዞ እግዚአብሔር እንደገና አምላክ ነው ትድን አለ ተስፋ እንዳትቆርጥ ትለይ ነበረ ተስፋ የሚባል ባልነበረበት ሰዓት ላይ ምክንያቱም እነ ዳዊት እነ ዘውዴ በእንደኔ አይነት ኬዝ የታመሙ አንድም ከጅጅጋ የመጣ አንድም ሌላም ሰው ነበረ ባይደወይ አምስት ናቸው ስድስት ሁሉም ሞተዋል ኦንሊ አይ አም ኬዝ ኬዝ እኔ ብቻ ነኝ በህይወት ያለሁት ሁሉም ከመቃብር በታች ናቸው ሁሉም እኔ አሁን ዘጠና ኪሎ ነኝ ራይት ነው ከራስ ፀጉሮ እስከ ግር ጥፍሬ ድረስ ምንም አይነት በሽታ የለብኝም ያኔ ፀጉሬ ረግፎ አልቆ ነበረ በካንሰር ምክንያት ዛሬ ፀጉሬ ሙሉ ነው የእግዚአብሔር ምህረትና ቸርነት መናገር ስለምፈልግ ነው እና እዛ ሆስፒታል ያንን እየነገረችኝ ቤተሰብ ጋር ተደውሎ እናቴ መጣች ወደ ሆስፒታል በጣም ስትመጣ ስታየኝ አልጋ ላይ አልታይም ሰውነት ያልቋል ጸጉር ይረክፏል ቆዳ ጠቅሯል የሞት ጥላ ከቦይ ነበረ እጅግ በጣም የሚያስፈራ የናስ ነው አልጋ ላይ ተኝቶ ያለው ሻንጦ አንጣለች እናት አይደለች እና ልጄ ልጄ ተውስል ልጄ ያ ብርታት ያ ሶሪ ሞሽናሎ ያ ጀግንነት ያ ወንድነት የታለ ልጄ ተው ክርስቶስ ይሻልልክርስቶስ ይሻልል ስለ ልጄ ይሄው የአጋንንት መጫወቻ ሆነ ቀረ ልጄ የሴጣን መጫወቻ ሆነ ቀረ ልጄ ብላ እናት ስለሆነች ስቅስቅ ብላ ለቀሰች በእኔ ጉዳይ ጾም ጸሎት ያዘች እናቴ የሚገርሙ ህልሞች አየውኝ የእናትነት ፍቅሯን አየው ምህረቷን ፍቅሯን ለን ያላትን ሪስፔክት አየው እናቴ ይፈስ ነበር ምንም ማድረግ አልችልም አቅም ይባል ይለኝም ያ ወንድነት ያ የላም በሰው እርዳታ የምነሳ የምቀመስ ሰውኝ ዜሮ ገብቻ አለው ይፍ እንደ ወንድም ነው ማወራ ነፃ ከዛ መስኮት የሆስፒታሉ መስኮት ከፈትኩት መጋረጃውን እና ልብሴን በጠቅላላ አውልቄ ራቁቴን በእግዚአብሔር ፊት ቆሜ ንስሐ ገባው እኔን ዱርየውን እኔ ነብሰ ገዳየውን እኔን ወንበዴውን እኔን አጭበርባሪውን እኔን ዘማዊ እኔን ሌባው እግዚአብሔር ሆይ ማረኝ እግዚአብሔር ሆይ እድል ስጠኝ እግዚአብሔር ሆይ ይቅር በለኝ እግዚአብሔር ሆይ ማረኝ ብዬ በእግዚአብሔር ፊት ጨውኩና የዛን ቀን ምሽት ሶስት ወር ሙሉ እንቅልፍ የሚባል አቅም አልጋ ላይ ከሆዴ የሚፈሰው ጠረን አደገኛ ሽታ ስላመጣ ፔሽንቶች ኮምፕሌን አቅርበው ከሌላ ፔሽንቶች ተገልዬ በአንድ ክፍል ውስጥ ለብቻ ነበር የነበርኩት የሆነ ነገር በበላ በዚህ ፈሳ ብጠጣ በዚህ ፈሳል ሰገራ ምጸዳዳው በአንጀቴ በኩል ነው ተመልከት አንድ አመት ሙሉ ሰገራ በሆዴ በኩል ነበር ምጸዳዳው ቀላል አይደለም አሁን አልፎ ተራ ነገር ስታወራው እና ሰዎች መጸዳጃ ቦታ ሬስትሮም ሄደው ቁጭ ሲሉ እግዚአብሔርን ሊያመሰግነው ይገባል ይሄ በጣም እንደ ተራ ነገር የተሰጠን ነገር ሊቀልብን አይገባም እያንዳንዱ ነገር ዋጋ አለው ለአንድ ሰዓት ሰላሳ ደቂቃ ሽንትን ብታፍነው ምን አይነት ፔን ነው ፊልም ምታደረገው እና አንድ አመት ሙሉ ሰገራ አለመጸዳዳት እንደ ሰው ቁጭ አለማለት በራሱ በጣም ፔንፉል ነው ሳይኮሎጂካ ራሱ ፔንፉል ነው እና በእንደዚህ አይነት የህይወት ምራፍ ውስጥ እያለፍኩኝ የዛን ቀን ንሳ የገባው ቀን ለሊቱን ሙሉ ቁራ ስገድል አደርጉ በህልሜ ማለት ነው በሁለተኛው ቀን ላይ ታኝቼ አልጋ ላይ እንደዚህ ክርስቶስ ኢየሱስን በዚህ በስጋ አይኔ የተመለከትኩትኝ የሆስፒታሉ በር ተከፈተና ጋውን የለበሰ እስማይሉ እጅግ በጣም ውብና የፍቅር ፊት ያለው መልከ መልካም ሰው እንዲገባ ብሎ ሲያይ እማይፈስ ነበረ ሽንቴን ሳትኩ ሰውነቴ ፓኒክ ያደረግ ነበረ ለተወሰነ ሰከንዶች ካየኝ በኋላ ፈገግ ብሎ አትሞትም በህይወት ትኖራለ ታገለግለኛለህ እችን ቃል ተናግሮኝ በሩ መለስ አድርጎት ወጣ ኮሪደሩ ላይ የእግር ኮቴ ይሰማኝ ነበረ የእግር ኮቴ እማ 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 አልኳት ምድር ላይ ውጭ ወደ ውጭ አልኳት ልክ ስትወጣ ስታይ ወደ ግራም ወደ ቀኝም ኮሪደሩ የሆስፒታሉ ረጅም ነው ምንም አይነት ሰው የላ ምን ስትለኝ አሁን የነገርኩን ታሪክ ነገርኳት እሱ ኮ ክርስቶስ ኢየሱስ ነው አለች ወደቀች በቃ ከዚህ በኋላ ልጅ የተፈውሳ አትሞትም ሞትም አለች በዚህ መካከል ነው ሶስተኛ ህልም አይቼ መንገድ አይቼ ወደ አማንኤል ቤተክርስቲያን ስመጣ ዘማሪ ኤፊ ዳጊ እነ ቴዲሻ ምናምን ይዘምሩ ነበረ ፓስተር ዘርሽ ፓስተር ዳዊት ሞላሊን የነበረው ፓስተር ዘርሽ የእግዚአብሔርን ቃል ይሰብክ ነበረ እነዚህን ሰዎች አሁን ነው ክርስቲያን ኮንኩ በኋላ በስም ማቃቸው በወቅቱ አላቃቸውም ወደዛ አማኔል ቦሌ አማኔል ፍላሚንጎ ጋር ያለችው ፓስተር አመሉ ጌታ የሚመራት ቤተክርስቲያን ነቢት አምራት ደምስስ የሀውስ ኦፍ ሆሊ ስፒሪት ኢንተርናሽናል ቤተክርስቲያን መስራችና ባለራይ ለእኔ መንፈሳዊ አባቴ ነው እነሱ ባሉባት ቤተክርስቲያን እዛ ጉባኤ መካከል ገባው ሲዲው ላይ ያየው ልጅ ጥቁር ልጅ ከጎኔ ሆኖ አይዞ ምናም ሲለኝ እሱ ነው ይዞኝ ሄደ ወደዛ ቤተክርስቲያን ሲሄድ ግን ልልማ ይችን ሄዱት ያየውት መንገድ ብቻ ነው የመንገዱ ፍጻሜ ነው ቸርችሆነው የተገኘው ሰው አጋንንቱ እንግዲህ ራሱን ገለጠ ወጋቸዋሉ አለ ጨው ነበረ ከልጅነቱ ጀምሮ ተጫውቼበት አለው አሰቃይቸዋለሁ ገለዋሉ አለ ሁዱን ገልጦ ያሳየ በጣም ብዙ ቻሌንጅ ነበረ ከብዙ ትግል በኋላ ምንም የአጋንንቱ አለም መንግስት ሀይለኛ ቢሆንም ከሀይለኛው ከእግዚአብሔር ስለማይበልጥ ፈጣሪው ፍጡር ስለሆነሱ መንፈሱ ተመታ በዚህ መንገድ ወደ ክርስትና አለም ጆይን አደረግኩኝ ክርስትናን ያገኘት እንደዚህ በጣም በኋላስ ወደ ነብይነት አገልግሎት ስትመጣ እንዴት መጣ ማን እሺ እንግዲህ በቦሌ አማኒል ቤተክርስቲያን እግዚአብሔር ነፃ ካወጣኝ በኋላ ነቢት አምራ ደምስስ የሰማይ አምላክ እግዚአብሔር እንደዚህ ይላል ከዚህ በኋላ በዚህ በሽታ አትሰቃይም አምላክ እግዚአብሔር ፈውሰዋል አለኝ ወደ ሆስፒታል የተመለስኩትኝ ሙሉ ምርመራ ተደረገ ምንም ይነት በሽታ የላም በሽታውን ተክሎብኝ አምጥቶብኝ የነበረው አጋንንት ነበረ ካንሰሩም የላም የአንጀት ቲቪ በሽታም የላም ከዛ በኋላ የሚቀጥለው ቀጠሮ ነበረኝ ያ ውጭ ወጥቶ የነበረው አንጀቴ ገባ ሰርጀሪ ተሰራው አንጀቴ ተሰራ ተስተካክለ ማለት ነው ከዛ ቤተክርስቲያን እዛ ተማርኩኝ እዛ ደቀ መዝሙር ተማርኩኝ ተጠመኩኝ ደህንነት ተማርኩኝ ተጠመኩኝ ደቀ መዝሙር ተማርኩኝ የአገልግሎት ትምህርት ተማርኩኝ እዛው ያለው የመንፈስ ቅዱስ እንቅስቃሴ በእኔ ጀመረ ማለት ነው ያ የመንፈስ ቅዱስ እንቅስቃሴ በእኔ ጀመረ ማገልገል ጀመርኩ የእግዚአብሔር ቃል ሙላት እየመጣ መገለጦች እየመጡ ራእዮች ማየት ትንቢት መተንበይ እንዲህ አይነት ነገር ጀመረ መንፈስ ቅዱስ በእኔ አገልግሎት ማለት ነው ኢትዮጵያ ውስጥ እንግዲህ በጣም በተለያዩ ምድር በአራቱም ማዘ እስከ አክሱም ጫፍ ድረስ እስከ ሀመር ጂንካ እስከ ወለጋ ድረስ በተውልጄ ባደረኩበት ምስራቁን በቃ ውስጥ ለውስጥ ድረስ ከኢትዮጵያ ውጭ በአረባ ሀገር እስከ ኤዥያ ድረስ በመሄድ እግዚአብሔር በሰጠኝ ጸጋ ማገልገል ጀመርኩ ማለት ነው እና ነቢይ አርጎ የቀባ ማን ነው ለሚለው ጥያቄ ነቢይ አርጋ ቤተክርስቲያን አትቀባም እውቅና ነው የምትሰጠው ቤተክርስቲያን የነቢያትን ኦፊስ የሚሰጠው ነብይነት በጥሪ የሚሰጥ ነው ለምሳሌ ህዝቅኤልን ስታየው የካህን ዘር ነው የለዊ ዘር ነው ካህን ነው ነገር ግን በኮበር ወንዝ መካከል በሰላሳኛው ዓመት እግዚአብሔር መጣና ከምርኮኞች መካከል ለራሱ ፕሮግራምና አጀንዳ ፒክ አረገው ህዝቅኤል ነብይነትን በጥሪ ነው ያገኘው ክህነትን ግን ከዘር ያገኘው የለዊ ዘር ስለሆነ ክህነትን የሌዊ ዘር ብቻ በመሆኑ በዛ ክህነትን ያገኛል የነብይነት ግን ጥሪ ራሱ መለኮት ነው የሚጠራ ለነብይነት ኦፊስ የምትጠራው ራሱ በእግዚአብሔር ነው ያንን ፍሬ ቤተክርስቲያን አይታ ያንን ፍሬ እውቅና ተሰጣለች ወይም ደግሞ ሹመቱን ታጸድቃለች እንጂ ቤተክርስቲያን ከሌ ነብይ ነው ከሌ ፓስተር ነው ከላይ እንትና ነው ብላ መቀባት ስልጣኑ ይላት በእኔ አንድርስታንዲ ስለዚህ ራስነህ ነብይ ሆንኩ ፍሬ በእኔ ከተገለጠ በኋላ የኔ ስቆም መድረክ ላይ ለምሳሌ አጋንንት ይጨዋል ቃል በስልጣን ይሰበካል የታመሙ ሰዎች ይፈወሳሉ በጉባኤ መካከል ትንቢት አመጣለ እከሌ ስም እከሌ ነው እንደዚህ አይነት ስርዓት እንዲሆናል እንዲሆናል የሚል መገለጥ አመጣለሁ ይሄንን ፍሬ ለረጅም አመታት በትኩረት ይከታተል የነበረ በጣም አባቴ የምወደው የማከብረው ፓስተር ዝናው ደነቀ ይባላል አሁን ካናዳ ነው እሳቸው ያሉት የጌሴ መጽሄት መስራችና ባለራይ ናቸው እሳቸው እና ነቢይ አበራሂ እንዴሶ ከሱ ጋር በጣም የምወደው ትልቅ የእግዚአብሔር ነብይ ነው አብረን በጋራ ቸርች እስታብሊሽ አድርገን ነበረ ቅዱሷን የሚሰበሰቡበትን አዳራሽ ሰርተን ነበረ ምክንያቱም ቤተክርስቲያን በአዲስ ኪዳን ሰው ስለሆነ የመንፈስ ቅዱስ ማደሪያ አንተ እንጂ አዳራሹ አይደለም አዳራሹ ክርስቲያኑ የሚሰበሰብበት የስብሰባ አዳራሽ ስለሆነ ማለት ነው እና ጎፋ ገብርኤል ፓስተር ዳኝ የሚያገለግልበት አዳራሽን በሳምንት አንድ ቀን ወስደን እዛ ኮንፈረንስ አድርገን ነበር እና በዛ ፕሮግራም ላይ ዘማሪ ያሰግድ ዘማሪ ኤፍሬም አለሙ ዘማሪ ዘኪ አሁን አሜሪካ ገብተዋል ቄስ ፍቃዱ ቦርና ፓስተር ዝናው ደነቀ ፓስተር መስፍን ትላልቅ የግዚብሔር ሰዎችን ኢንቫይት አድርገን ነበረ የቤተ ክርስቲያናችንን ጥሪ አክብረው የክብር እንግዳ ሆነው በጉባኤው መካከል ተገኝተው ነበረ ኤልሻዳይ ላይም የአየር ሰዓት የነበራቸው ሚዲያዎችም ልክ እንደዚህ እንደናተ መጥተው ነበር እና እዛ ፕሮግራም ላይ ባለቤቴም ልጄ ፋሬስም ነበረ እኔ ወደ መድረክ ተጠርቼ ከማገልገሌ በፊት ፓስተር ዝናው ደነቀ ለካ መንፈስ ቅዱስ አስቀድሞ በእኔ ላይ ያለውን ጸጋ እውቅና እንዲሰጡ መንፈስ ቅዱስ እሳቸውን ተናግሯቸው ስለነበረ በዛ በህዝቡ ፊት በጉባኤ መካከል ጠርተው ላይ ላይ ዘይት በማፍሰስ መንፈስ ቅዱስ ተናግሮኛል። ከዚህ ቀን ጀምሮ ወንድም ዮሴፍ ተብሎ አይጠራም ነቢይ ዮሴፍ ነው ብለው እሳቸው በእኔ ላይ የተገለጠውን የመንፈስ ቅዱስን ፍሬ እውቅና ሰጥተዋል እና ሹመቱ የመጣው ከዚህ ነው እንጂ ቀድሞ ወንድም ጆሲ ነበር የሚባለው ከዛ በኋላ ነው እራሱ ማህበረሰቡ የኔን ፍሬ እያየ ነቢይ ነቢይ ማለት ጀመረ ፍሬ ይገልጠ የለ እውነት ነው ከዚያ በኋላ ነቢ ከሆንክ በኋላ በነገራችን ላይ በጣም በርካታ ሰዎች በተለይ በክርስትና በፕሮቴስታንት አለም ያሉ ሰዎች አንተን አልተቀበሉም እስካሁን ድረስም በጣም በርካታ ሰዎች አንተን ስም ያብጠለጥላሉ ነቢ ጆሲ እንደዚህ አይነት ሰው ነው አጨባሪ ነው ሌባ ነው ይጠጣል ና የሚባል ብዙ ነገር ያው ተሰማለ ብየስልማ ነው ይልሃል እንደዚህ አይነት ትችቶች የሚቀርቡብህ ምናልባት ፐርሰናል ኬዝ አላቸው እነዛ ሰዎች ወይንስ ደግሞ እውነትም ያዩት ነገር ነው አንተ ላይ ትችት የሚያቀርቡት ኤፍ እኔ ብዙ ጊዜ ለእንደዚህ አይነት ነገር የተዘጋው ሰው ነኝ በመጀመሪያ ደረጃ ምክንያቱም ይሄ ከተራ አሉባልታ ለይቻ ላየው ተራ አሉባልታ ነው ብዬ ነው ማስበው የሚገርም ብዙ ማጆሪቲው ለእኔ በጣም ትልቅ ክብር አለው እነዚህ በጣም በጣት የሚቆጠሩ ሰዎች ፐርሰናሊ እኔን የሚጠሉ በእኔ መባረክ በእኔ መለወጥ በእኔ እግዚአብሔር እኔን ስለጎበኘኝና ስላሳረፈኝ በምነዳው መኪናና በምኖርበት ቤት በምለብሰው ልብስ የሚቀኑ ተራ በጣት የሚቆጠሩ ግለሰቦች የሚያስነሱት ማዕበልና ወጀብ እንጂ ሌላው የጠቀስካቸው እያንዳንዱ ነገሮች እጅግ በጣም ተራ የሆኑ አልዋልታዎች ናቸው አልጠጣም ራይት ነው አልጠጣም የማልጠጣው ስለማይጠቅመኝ ነው ጉበቴን እንዳይጎዳ እንዳያፈርስበመጽሐፍ ቅዱስ ክልክል አደለ መጠጥ መቶ ፐርሰንት ክልክል ነው አንዳንዶች እንደውም ማባከን አትስከር ነው እንጂ የሚለ አጠጣ አይልም የሚሉ ሰዎችም ስላጋጠሙ ነውምናልባት ከዚህም ጋር አያይዘህ አንደኛ ቆሮንጦስ ምራፍ አምስት በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል እንደዚህ አይነቱ ዝሙት አይደለም በእናንተ መካከል በአህዛብ እንኳን መካከል የለም ከእናንተ መካከል የአባቱ ሚስት ያገባ ሰው አለ እንዲህ አይነቱ ሰው ደግሞ በጉባኤ መካከል በማህበሩ መካከል እያለ ማፈር ሲገባቸው እንዲሁም በጣም ፕራይድ አድርጋቸዋል ብሎ ሐዋር ቅዱስ ጳውሎስ ይናገርና በደብዳቤው ከታች የሚጠቅሰው ነገር አለ የሚጠጣ የሚያመነዝር በርኩሰት በተለያየ የአመፅ ልምምድ ውስጥ ያለ ሰው የእግዚአብሔር መንግስት አይወርስም ነው የሚለው ስለዚህ መጠጣት በራሱ ማባከንም ጭምር ስለሆነ ስለዚህ የሚያባክነኝ የህይወት ልምምድ ውስጥ ምንም ላረግ አልገ በተለይ እነ አቡና እና እነ በተደራጀ መንገድ እውነታ አለን ብለው አንተ ላይ በጣም በርካታ ትችቶችን ሲሰነዝሩ ሶሻል ሚዲያ ላይ ይስተዋላል ምናልባት እነሰዎች ጋር ያለ ግንኙነት ምንድን ነው ግጭት አለባችሁ ወይ ደግሞ ምንድን ነው ሁሌ በአንተ ላይ በጣም ብዙ ነገሮችን ሲሉ ስለምሰማሉ አይፈልጉም ለምሳሌ አቤላ ቡና ስትወስደው ቢፎር ላይፉ እጅግ በጣም የሚያሳዝን ቅጣም ባሮ የጠፋ የእብዶች ማሳ የሚመስል የህይወት ስርዓት የነበረው በጠዋት ተነስቶ በጋንጃ የሚጦስ በእነዚህ ውስጥ ተሰውሮ የሚሰራ የማይታይ የሉሲፈር የዘንዶ ስፒሪት አለ ይህንን እኔ በመገለጥ በመንፈስ አለም አይችዋሉ የሚሄዱበት የህይወት ስርዓት አግባብ ስላልሆነ የተቀቡትን ሲነኩ የሚነኩት ሰዎችን ሳይሆን መንፈስ ቅዱስን ስለሆነ እነዚህ ልጆች ሳያውቁት እንዲህ አይነት ጨለማ ውስጥ ገቡ ራሱ የዘሩት ዘር ራሱ ዘሩ አድጎ ራሳቸውን መልሶ ያሳቸው